ሰላም ውድ የወንድ ቱቶሪያል ተከታታይ ቤተሰቦች እንደምን ቆያችሁ? ይህ ወንድ ቱቶሪያል ነው። ይህን ቪዲዮ ይዤላችሁ የቀረብኩት ደግሞ እኔ ወንድማገኘው ለጊዮርጊስ ነኝ። ዛሬ ከዚህ ቀደም የጀመርነውን የግሬት ሂል ሂስትሪ ቻፕተር 5 ፓርት 2ን ይዤላችሁ ቀርባለሁ። ከዚህ ቀደም በዚህ ቻፕተር ላይ የሁለተኛ ዓለም ጦርነት ፍጻሜ እንዲሁም ደግሞ የሁለተኛ ዓለም ጦርነት ኮንሲኩዌንሱና አፍተርማዙ ወይም ደግሞ ውጤቱና ከዛ በኋላ የተከናወኑ ነገሮች ምን ምንድናቸው የሚለውን ለማየት ሞክረን ነበረ። ከነዛም ውስጥ ዛሬ ደግሞ የሁለተኛ ዓለም ጦርነት ውጤት የሆነውን ትልቁን የዓለም ክስተት ኮልድ ዋር የተሰኘውን ርዕስ ይዤላችሁ ቀርቤያለሁ ማለት ነው። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ እያልኩኝ የተለመደ ትብብራችሁ እንዳይለየን ይህንን ቻናል ላይክ፣ ሼር እንዲሁም ሰብስክራይብ ማድረግ አትርሱ። እንዲሁም ደግሞ አዲሱን የኤግዛም ቻናላችንን ከ2002 እስከ 2015 በየቻፕተሮቹ በሂስትሪም በጂኦግራፊም የኤግዛም ጥያቄዎችን የምታገኙበት ሪቪው ኩዌስችኖችን የምታገኙበት ቻናል ሊንኩ ላይ ታገኛላችሁ። ይህንንም ቻናል ሰብስክራይብ፣ ላይክ እንዲሁም ሼር ማድረጋችሁን አትዘንጉ ለማለት እወዳለሁ። እንግዲህ ዛሬ በዚህ ቪዲዮ ግሎባል ኤንድ ሪጂዮናል ዴቨሎፕመንትስ ሲንስ 1945 በሚለው ቻፕተር በቻፕተር 5 ስር አረን እናያለን ማለት ነው። the cold war realities the relation between the capitalist and communist blocks የሚለውን እናያለን። ኮልድ ዋር ምንድነው? በኮልድ ዋር ጊዜ የነበሩት እነዚህ ካፒታሊስት እና ኮሚኒስት ብሎክ እነማን ናቸው? ሪሌሽንሺፓቸው ምንድነው? ዲፈረንሳቸውስ ምንድነው? ያደርጉት የነበሯቸው ነገሮች ምን ይመስላሉ? ለመከፈላቸው ትልቁ ምክንያት ምንድነው? የትኛው ሀገር ካፒታሊስት ነው የትኛው ሀገር ኮሚኒስት ነው የሚሉትን ኮንሴፕቶች በዋናነት የናንተ ሐሳብ ይሆናል ማለት ነው። ወይም ደግሞ ለፈተናችሁ መያዝ የሚጠበቅባችሁ ኮንቴንት ይሆናል ማለት ነው እንጂ ታሪኩን እዚህ ጋር ከሞላ ጎደል በደንብ አድርገን ለማየት እንሞክራለን። ከዛ በተጨማሪ ግን ለየታቸው የፈተናዎቹ ቶፒክ የሆኑትን ካፒታሊስት የትኛው ነው ኮሚኒስት የትኛው ነው ወይም ደግሞ ዘ ኢስተርን ብሎክ የትኛው ነው ዌስተርን ብሎክ የትኛው ካንትሪ ነው የትኛው ከየትኛው ጋር ስትራግል ሲያደርግ ነበር በተለያየ ጊዜ የተስማሟቸው ስምምነቶች እነ ሳልት የተሰኙት እንዲሁም እነ ዲቴንት ምን ማለት ናቸው እነ ማርሻል ፕላን ምንድነው አላማቸው እነዚህ ነው ከኮልድ ዋር ላይ በዋናነት መያዝ የሚጠበቅባችሁ። ከዛ በተጨማሪ ደግሞ ኮልድ ዋር መንስኤው ምንድነው እንዲሁም ደግሞ ፊቸሮቹ ምን ምንድናቸው ሌላው የፈተናችሁ ርዕስ ይሆናል ማለት ነው። ዘ Cold War was the rivalry of the Eastern Bloc and the Western Bloc for the expansions of ideology at the expense of each other ይላል competing for sphere of influence and weapons። Cold War የምንለው እንግዲህ የቃላት ጦርነት ነው። the war of word ይባላል ወይም ደግሞ የቃል ጦርነት በመባል ይጠራል። ይሄም ኮልድ ዋር በሁለት አካላት መካከል ሲደረግ የነበረ የቃል ጦርነት ነው በኢስተርን ብሎክ እና በዌስተርን ብሎክ። ኢስተርን ብሎክ ማን ናቸው? ኢስተርን ሄሚስፌር ወይም ከፕራይም ሜሪዲያን በኢስተርን በኩል ያሉ ኢስተርን ዩሮፕ ካንትሪዎችን እንዲሁም ሩሲያን እንዲሁም ደግሞ በምስራቅ በኩል የሚገኙ የዓለም ክፍሎችን በዋናነት የሚሲሆን ዌስተርን ብሎክ የምንላቸው ደግሞ መነሻው በምዕራብ በኩል ያሉት እነ እንግሊዝ፣ ፍራንስ እንዲሁም ደግሞ አሜሪካ ስትሆን መሪዎቹ እነዚህ ሲሆኑ አሜሪካ ስትመራው የአሜሪካ ተከታዮች ወይም ደግሞ የዚህ የካፒታሊስት ስርዓት ተከታዮች ወይም ፕሮ ካፒታሊስት ወይም ደግሞ ፕሮ ዌስተርን ካንትሪዎች እንዳለ ዌስተርን ብሎክስ በመባል ይጠራሉ። በእነዚህ አካላት መካከል አንዱ ከአንዱ የበላይ ለመሆን የሚያደርጓቸው የአይዲዮሎጂ ኤክስፓንሽኖች ወይም ደግሞ ሐሳባቸውን አላማቸውን ያላቸውን አመለካከት ለማስፋት በሌላው ዓለም ክፍል ላይ ብዙ ተከታይ ለማፍራት የሚያደርጉት እንቅስቃሴ አንዱ ካንዱ በላይ ለመሆን የሚያደርገው እንቅስቃሴ ኮልድ ዋር ብለን እንጠራዋለን። ይሄ እስቅድድማቸውም እንግዲህ በአይዲዮሎጂ ብቻ አይደለም በመሳሪያም ነበር። the beginning of the cold war እንዴት ተጀመረ ወደሚለው እንምጣ። ኮልድ ዋር የተጀመረው እንግዲህ European communist government isolated their people from the rest of the world. British Prime Minister Winston Churchill criticized the communists for drawing an iron curtain between Europe East and West ይላል። እንግዲህ ዩሮፒያን ኮሚኒስት ማለት የአውሮፓ ኢስተርን ብሎኮች ማለት ነው ወይም ደግሞ ፕሮ ሩሲያን የሆኑ ካንትሪዎች የራሺያ ተከታይ የሆኑ ሀገራቶች የኮሚኒስት ስርዓት ተከታይ ሀገራቶች ራሳቸውን ከነዚህ ከአውሮፓ ህብረት እንዲሁም ከሌሎች የአውሮፓ ነክ ጉዳዮች ራሳቸውን አገለሉ። በዚህ ምክንያት ለነሱ ምላሽ ሰጠው የብሪቴኑ ፕራይም ሚኒስተር ዊንስተን ቸርችል ነበር። የወቅቱ የብሪቴኑ ፕራይም ሚኒስተር ዊንስተን ቸርችል ምን አለ? የነዚህ የኮሚኒስቶችን ጥሎ መውጣት ወይም ደግሞ ከአውሮፓ ህብረት እንዲሁም ከአውሮፓ ነክ ጉዳዮች ላይ ጥሎ መውጣት ራሳቸውን አይሶሌት ማድረጋቸው መገለላቸውን እንደ በጎ አይደለም የመለሰው ወይም ደግሞ አይረን ከርቴን ብሎ ነበር እንትን ያለው። ከዛም
አውሮፓ በኢስተርን እና በዌስተርን ተከፍላ ተቀምጣለች ማለት ነው። ወይም ደግሞ አብዛኛው አውሮፓ ሀገራት ኢስተርን እና ዌስተርን ብሎ ከዛ ጊዜ ጀምሮ ተከፋፍለዋል ማለት ነው። in 1945 the USSR announced that it was ready to face the west ይላል። ከዛም ለብሪቲሹ ፕራይም ሚኒስተር ዊንስተን ቸርችል ደግሞ የራሺያ መንግስት 1945 ላይ ምላሽ ሰጠ። ይሄ ምንድነው? በማንኛውም ጉዳይ ላይ ራሺያ ለምዕራቡ ዓለም ምላሽ ለመስጠት ከፊታቸው ለመቆም ዝግጁ ነች ብሎ የወቅቱ መሪ የራሺያው መሪ ምላሽ ሰጠ። ሚላንኮቭ the prime minister of Russia expressed the need to preserve their victory by being strong enough. Our friend will respect us only so long as we are strong. The weak ones get beaten ይላል። ሚላንኮቭ ወይም ደግሞ የወቅቱ የራሺያው ጠቅላይ ሚኒስትር ማሊንኮቭ ምን በማለት ነበር የገለጹት ይሄንን ንግግር ወይም ደግሞ ይሄንን ምላሻቸውን our friend will respect us and only so long as we are strong ይላል። እኛ ጠንካራ እስከሆን ድረስና ጓደኞች እስካሉን ድረስ ጓደኞቻችን ምን ይሉናል? ያከብሩናል። ወይም ደግሞ ጠንካራ ሆነን እስከተገኘን ድረስ በጓደኞቻችን ዘንድ የተከበርነን። አለበለዚያ ግን ይላል the weak የሆነው ወይም ደግሞ ደከመው ወይም ደግሞ ደካማው አካል ግን ይሸነፋል፣ ይመታል፣ ቢት ይደረጋል ብለው ምላሽ የሰጧቸው ፕሬዝዳንት ትሩማን ኦፍ ዩኤስኤ ከዛም በምዕራብ በኩል እንደገና ድጋሚ አሜሪካ ምላሿን ሰጠች። የአሜሪካው የወቅቱ ፕሬዝዳንት ሃሪ ትሩማን speaks about the need to face Russia with an iron fist and strong languages and the necessity of showing their military power to the USSR ይላል። ከዛም የአሜሪካው ሃሪ ትሩማንም እኛ ለራሺያ አናንስም፣ አይረን ፊስት ወይም ደግሞ በጦር መሳሪያም ሆነ በቃላት ጦርነት ወይም ደግሞ በቃል ንግግር ከራሺያ ፊት መቆም እንችላለን፣ ከራሺያ ብንበልጥ ነው እንጂ አናንስም በማለት ሚሊተሪ ፓወራቸውን ለማሳየት ሞከሩ። ለማን? ለራሺያ ማለት ነው። ሶ እንግዲህ ኢስተርን ብሎኮች እነማን ናቸው ወደሚለው ስንመጣ ዘ ኢስተርን ብሎክ ዘ ኮሚኒስት ስቴትስ ሌድ ሄድድ ባይ ዩኤስኤስአር በራሺያ የሚመሩ ከናዚ ጀርመን ሊበሬት የተደረጉ ወይም ደግሞ በናዚ ጀርመን ቁጥጥር ስር የነበሩ ግን በራሺያ አማካኝነት ነፃነታቸውን ያገኙ የምስራቅ አውሮፓ ሀገራት መካከለኛውና ምስራቅ አውሮፓ ሀገራት እንዳለ ኢስተርን ብሎክ ይባላሉ። ነው ሶሻሊስት ስቴትስ በመባል ይጠራሉ። ለምሳሌ ቻይና፣ ኩባ፣ ኖርዝ ኮሪያ፣ ሰሜን ቬትናም እነዚህ ደግሞ በኋላ ላይ ይሄንን ብሎክ ወይም ደግሞ ሶሻሊስት ብሎክን የተቀላቀሉ ሀገራት ናቸው ማለት ነው። ዩጎዝላቪያ ኤንድ ቻይና ቢካም ፍሪ ፍሮም ዩኤስኤስአር ጋይዳንስ ይላል። ከራሺያ መሪነት ደግሞ ዩጎዝላቪያ እና ቻይና ራሳቸውን ነፃ ማድረግ ችለዋል። ዩጎዝላቪያም በዛው በቅርብ ዓመታት ውስጥ መፈራረስ የቻለች ሀገር ሆናለች። እስከመጨረሻው ከዓለም ካርታ ላይ የተወገደች ሀገር ሆናለች። ዘ ዌስተርን ብሎክ ደግሞ ካፒታሊስቶች ናቸው። በአሜሪካ የሚመራ ሲሆን እና ዩኤስኤ፣ ብሪቴን፣ ካናዳ፣ ኢታሊ፣ ዌስት ጀርመኒ፣ ፍራንስ እነዚህን ሀገራት እንደለሚ ሲሆን ካፒታሊስት ብሎክ በመባል ይጠራሉ። ሶስተኛው የዓለም ክፍል ደግሞ ዘ ሰርድ ወርልድ በመባል ይጠራሉ። እነዚህ ደግሞ በኮልድ ዋር ጊዜ ነን አላይንድ ካንትሪስ በመባል ይጠራሉ። ነን አላይንድ ማለት ከማንም ጋር ህብረት ያልነበራቸው አላይን ያልነበሩ ብቻቸውን የራሳቸውን ፖሊሲ ብቻ ይዘው ፕሮፓጋንዳቸውን ብቻ ይዘው የሚጓዙ የሌላውን ዓለም ተጽዕኖ የማይቀበሉ ናቸው። ከኔቶም ከዋርሳው ፓክት ጋር ግንኙነት የሌላቸው። ኔቶ ማለት የዌስተርኖቹ ወይም የና አሜሪካ ተከታዮችና የና አሜሪካ የጦር ድርጅት ነው። ዋርሳው ደግሞ የኔቶ ተቃራኒ በምስራቅ በኩል ያሉ ወይም ዘ ኢስተርን ብሎኮች ሶሻሊስቶች ያቋቋሙት የጦር the main features of the cold war were ይላል። ሌላው እናንተ ሜን ኮንሰርናችሁ የሚገባው ነው የኮልድ ዋር ፊቸሮች ወይም ደግሞ ኮልድ ዋርን ምን ካራክተራይዝ ያደርጉታል። ዘ ካራክተሪስቲክስ ኦር ዘ ፊቸርስ ኦፍ ኮልድ ዋር ብትባሉ ምን ናቸው ምላሻችሁ? ይሄ ዘ ዋር ኦፍ ወርድ ነበረ ወይም ደግሞ ኮልድ ዋር የምንለው የቃል ጦርነት ነበር ወይም የፕሮፓጋንዳ ዋር ነበረ ሌላኛው ስያሜው። ሌላው ኢኮኖሚክ ሪቫልሪ ኤንድ አይዲዮሎጂካል ስትራግል ይላል። የኢኮኖሚ ቅድድም የነበረበት በከፍተኛ ሁኔታ የበላይ ሆኖ ለመገኘት ስለሆነ አላማቸው አንዱ ካንዱ የተሻለ ነገር በማምረት አንዱ ካንዱ የተሻለ ነገር በመስራት አንዱ ካንዱ የተሻለ ግንኙነት በመፍጠር የተሻለ ሆኖ ለመገኘት የሚያደርጉት የኢኮኖሚ ቅድድም እንዲሁም ደግሞ የአይዲዮሎጂካል ስትራግል የሚከተሉትን አይዲዮሎጂ ለምሳሌ ኢስተርኖቹ ሶሻሊዝም ስርዓት ማስፋፋት ይፈልጋሉ፣ ዌስተርኖቹ ደግሞ ካፒታሊዝም ስርዓትን ማስፋፋት ይፈልጋሉ። ሶ ያላቸውን አይዲዮሎጂ በሌሎች ዘንድ ለማስረጽ የሚያደርጉት የአይዲዮሎጂ ስትራግል ነበረ ማለት ነው። ሌላው ቢልዲንግ ሚሊታሪ አሊያንስ ኤንድ ቤዝ ኢን ዲፈረንት ፓርትስ ኦፍ ዘ ወርልድ ይላል። የተለያዩ የጦር ህብረቶችን እንዲሁም ደግሞ የጦር ቤዞችን በተለያዩ ቦታዎች ላይ ይገነቡ ነበር። ለምሳሌ ኔቶ አሁን የዌስተርኖቹን ካውንትሪዎች አንድ ላይ አሰባስቦ በአሜሪካ እየተመራ ኖርዝ አትላንቲክ ትሪቲ ኦርጋናይዜሽን የተሰኘው የጦር አሊያንስ ተፈጥሯል በዌስተርኖቹ። በኢስተርኖቹ ደግሞ ማን አለ? ዋርሳው አለ። ከዛም ደግሞ የራሳቸውን እንትን ደግሞ አገራት ለመከላከል እንዲሁም ደግሞ ሴኩር ለማድረግ ደግሞ ምን ያደርጋሉ?
በራሳቸው ወታደሮችና በራሳቸው ጦር መሳሪያ ሌሎች ሀገራት ላይ ሄደው ሚሊታሪ ቤዝ ይገነባሉ ለምሳሌ አሜሪካ ሱዳን የአሜሪካ ደጋፊ ተከታይ ሀገር ከሆነች አሜሪካ ሱዳን ላይ የራሷ የሆነ ሚሊታሪ ቤዝ ታስቀምጣለች ማለት ነው ምን ለማለት ለምሳሌ ኢትዮጵያ የራሻ ተከታይ ከሆነች ወይም ፕሮ ከሆነች ኢትዮጵያን ለማጥቃት ወይም ደግሞ በሱዳን በኩል ኢትዮጵያን አጥቅታ ራሻን እንትን ለማለት ለመዝጉዳት ወይም ደግሞ ራሻን ለማንበርከክ ምን ታረጋሽ ማለት ሱዳን ላይ ሚሊታሪ ቤዛን ታቋቁማለች ማለት ነው ሶ ተከታዮቻቸው በሆኑ ሀገራቶች ላይ መሳሪያዎቻቸውንና ሚሊታሪ ቤዝ ያቋቁሙ ነበር ማለት ነው ሌላው አርም ሬስ ኤንድ ኤክስፓንዲንግ ስፌር ኦፍ ኢንፍሉዌንስ ይላል አርም ሬስ ማለት የጦር ሽቅድድም ወይም ደግሞ ጦርን ቶሎ መታጠቅ ልክ አሜሪካ የሆነ መሳሪያ ስትሰራ ራሺያም ቶሎ ብላያን መሳሪያ ከተቻለም ከዛ መሳሪያ የተሻለ እንዴ በማለት አርምስ ሬስ የጦር ሽቅድድም ከዛም ደግሞ ራሳቸው ብቻ አይደለም ይዙት ደግሞ ወደ ፕሮ ሀገራቶቻቸው ወይ ወደ ተከታዮቹ ሀገራቶቻቸው ያሰፉታል ይሄን ነገር ያስፋፉታል በዚህም ምክንያት ዓለም አሁን ያለችበትን የኒኩለር ስጋት ውስጥ እንድትገባ ምክንያት ሆኗል ለመጀመሪያ ኒኩለርን የሞከረችው አቶሚክ ቦምብን የሞከረችው ኒኩለርን ማነች አሜሪካ ነበረች ከዛም ራሺያ ሰራች ከዛስ አሜሪካ ተከታዩ የሆኑትን እነ ብሪቴን እነ ፍራንስን ያስታጠቀች ስትመጣ ሌሎቹንም ስታስታጥቅ ራሺያም ደግሞ በዚህ በኩል ሌላውን ዓለም ስታስታጥቅ ምን አለ ማለት ነው ዓለም ላይ ሰፋ ከዛስ አንዳንድ ማሰብ የማይችሉ መሪዎች ደግሞ ይሄንን ኒኩለር ቦምብ ያለ አግባብ ልክ እንደነ ሰሜን ኮሪያ ያለ አግባብ ዝም ብሎ የሚጠቀሙበት ይኖራሉ ልክ እንደነ ኢራን ሌላው ኮምፒቲሽን ኢን ስፒዮኔጅ In 1947 President Truman announced the containment policy ይላል ሶ ከዚህ እንግዲህ ኮልድ ዋር ሄኖ ካለን አላማው ወይ ደግሞ መነሻው ሄኖ ካለን በወቅቱ የአሜሪካ ፕሬዝዳንት የነበረው ሃሪ ትሩማን ይሄንን ፖሊሲ አመጣ ኮንቴይንመንት ፖሊሲ 1947 ላይ ከዚህ በፊት አሜሪካ የምትከተለው አይሶሌት ፖሊሲ ነበር ወይ ደግሞ አይሶሌሽኒዝም አይመለከተኝም አያገባኝም ነበር ነገር ግን ከዚህ በኋላ ግን ከ1947 ከትሩማን በኋላ ግን በአለም አቀፍ ጉዳይ ላይ እኔ በቃ ማንኛውም ነገር ያለኔ ትእዛዝ መሆን አይገባም ወይ ደግሞ ያለኔ እውቅና የሚሆን ነገር አይኖርም የዓለም ጉዳይ ማለት የኔ ጉዳይ ነው ሶ ሁሉም ነገር ይመለከተኛል ማለት ኮንቴይንመንት ፖሊሲ መከተል ጀመረች ኮንቴይን ማለት ማካተት ማለት ነው አይደለ ሶ ሁሉም ነገር ይመለከተኛል ሁሉም ነገር እኔ ነኝ ማድረግ ያለብኝ የሚል ፖሊሲ መከተል ጀመረች according to this policy ይላል ከዚህ ፖሊሲ በመነሳት ምንድነው የምንረዳው USA could support free peoples who are resisting attempted subjugation dictatorial rule by armed minority or by outside pressure ይላል ብሪቴን ማነች አሜሪካ ድጋፍ ሰጣለች ለማን ነው ድጋፍ የምትሰጠው እነዚህ ዲክታቶሪያል ሩሎች ይሆኑ ወይ ደግሞ ዲክታቶሪያል የሆኑ መንግስታትን ለሚከላከሉ አካላት ወይም አነስተኛ ለሆኑ ማህበረሰቦች ያሉትን ዲክታቶሪያል መንግስታት እንዲከላከሉ ሬዚስት ማድረግ እንዲችሉ የጦር ድጋፍ ሰጣለች አሁን ለምሳሌ ወደ ሀገራችን ስንመጣ በደርግ ጊዜ የደርግ መንግስት ራሻ ሲደግፍ የደርግ መንግስት ደግሞ ይቃወም የነበረውን ደግሞ የነ ኢፒኤልኤፍ ወይ ደግሞ የዋትን ኃይለ ደግሞ ማን ተደግፍ ነበር አሜሪካ ተደግፍ ነበር ልክ እንደዛው ሁሉ በአሁኑም ሰዓት የትኛው ዓለም ክፍል ላይ እነዚህ ታጣቂ ኃይሎችን ብዙ ጊዜ አሜሪካ ተደግፋለች የተባለ ቅሬታ የሚቀርባት በዚህ ምክንያት ነው ያሉትን ዲክታቶሪያል መንግስታት አንፈልግም ብሎ የሚወጡ ማይኖሪቲ የሆኑ ማህበረሰቦችን ሬዚስት ማድረግ እንዲችሉ ድጋፍ ትሰጣለች ሌላው USA was determined to stop the spread of Soviet power ይላል ከዛም በቃ አሜሪካ አንድ ነገር አላማው አድርጋ ተነሳች ይሄ ምንድነው የራሺያን እንቅስቃሴ ማቆም የሶቪየትን ፓወር ለመግታት መሞከር ነው the policy of containment includes ይላል ሶ ይሄንንም ለማድረግ ደግሞ በዚህ በኮንቴይንመንት ፖሊሲ ውስጥ ምን አካታለች የሚለውን ስናይ ትሩማን ዶክትሪን ኢኮኖሚክ ኮኦፕሬሽን ኤንድ ሚሊታሪ አላያንስ ይላል ሁለት ነገሮችን ነው የሚይዘው የዚህ ትሩማን ዶክትሪን ኮንቴይንመንት ፖሊሲ የመጀመሪያው ኢኮኖሚክ ኮኦፕሬሽን ከነዚህ በጦርነት ከተጎዱ ሀገራት እንዲሁም ደግሞ በእድገት ላይ ያሉ ሀገራት ጋር የኢኮኖሚ ትስስር መፍጠር እነዚህን ሀገራት በእጇ ላይ ማድረግ በኢኮኖሚ ጉዳይ ሁለተኛው ደግሞ የጦር ቡድን መፍጠር ሚሊታሪ አላያንስ ወይ ደግሞ የጦር ህብረት መፍጠር ሌላው ሐሳቡ ነበር Truman doctrine gave financial and military aid to combat communism. It was the first implemented on Turkey and Greek and then used in other states ይላል so ይሄ ትሩማን ምንድን ነበር ብሎ ያቀረበው ለወቅቱ ለአሜሪካ መንግስታት እንዲሁም ህዝቦች አሜሪካ ይሄ የኮሙኒዝም ስጋት ያለባቸው ወይ ደግሞ ኮሙኒዝም ሊስፋፋባቸው ይችላሉ ተብሎ የሚታሰቡትን አካባቢዎች ላይ ያሉ ሀገራትን በፋይናንሻል እና በሚሊታሪ እርዳታ ልታቀርብላቸው ይገባል ሶ እነዚህ ሀገራት በእነዚህ በፋይናንሻል እና በሚሊታሪ እርዳታው ሰበብ አስረን ማስቀመጥ ይችላል ወይ ደግሞ በራሳችን ስር ማስቀመጥ እንችላለን በማለት በመጀመሪያ ከቱርኪና ከግሪክ ጀመረ ቱርኪ ማለት እንግዲህ
በአውሮፓና በኤሽያ መካከል ያለች የሁለቱ አህጉራት መገናኛ ካውንትሪ ስትሆን የሩሲያ ድንበር ተጋሪ ነች። ሶ ይሄ ማለት ከሩሲያ ጋር ምን አለች ማለት ነው በደንብ ቅርቡና መቀመጥ ቻለች ማለት ነው ማን አሜሪካ። ሶ ከግሪክና ከቱርኪ በመጀመር ወደ ሌሎች ሀገራትም የተስፋፋ ፖሊሲ ነበረ ወይም ደግሞ ይሄ ፋይናንሻል ኤድ ወይም ደግሞ የገንዘብ እርዳታ ወይም የኢኮኖሚ እርዳታ በማድረግና የሚሊታሪ እርዳታ በማድረግ ሀገራቶችን በኮሙኒዝም ስርዓት እንዳይታሰሩ ሌላው ሚሊታሪ አሊያንሶች ውስጥ ምን ይመስላሉ የሚለውን ስናይ the formation of military alliance in the western was the result of two crises ይላል። ዌስተርን ላይ ሚሊታሪ አሊያንስ እንዲፈጠር ያደረገበት ምክንያት ወይም አሜሪካ የጦር ቡድን እንዲፈጥሩ ያደረገበት ምክንያት ምንድነው የሚለውን ስናይ የመጀመሪያው ቼኮስሎቫኪያን ክራይሲስ ኦፍ 1948 ነው 1948 ላይ የነበረው የቼኮስሎቫኪያ ግጭት ነው in which communists take it over and made Czechoslovakia Russian satellites ይላል። ቼኮስሎቫኪያ ኢስተርን ዩሮፕ ላይ የምትገኝ ካውንትሪ ስትሆን ቀድማ ናዚ ጀርመኒ ተይዛ ነበር። ከዛም ሩሲያ ናዚ ጀርመንን ጦር ያሸነፈች ስትመጣ ነበር ቼኮስሎቫኪያ ነፃነቷን ማግኘት የቻለችው በራሺያ አማካኝነት። ሶ 1948 ላይ ግን ቼኮስሎቫኪያን ራሺያ ወረረችና ቼኮስሎቫኪያ የራሺያ ሳተላይት ሆነች ወይም ደግሞ የራሺያ ተከታይ ሀገር ሆነች ፕሮ ራሺያን ካውንትሪ ሆነች። ሁለተኛው በርሊን ብሎኬድ ነው 1948 ላይ አሁንም የበርሊን ብሎኬድ ተካሄደ። this was Stalin measures to force the western power out of their occupied zone of Berlin ይላል። ታስታውሱ ከሆነ ሁለተኛው ጦርነት ልክ እንደተጠናቀቀ ጀርመኒን አሁን ብሏታል ተቆጣጥሯታል። አራት ሀገራት ተከፋፍለዋታል ብሪቴን፣ ፍራንስ፣ አሜሪካና ራሺያ ኢስተርን ጀርመንን ወስዳለች። ዌስት ጀርመንን ደግሞ ለሶስት ተከፋፍለዋታል። ማን አሜሪካ፣ ብሪቴን እና ፍራንስ። ሶ ማነች ስታሊን ምን አደረገ 1948 ላይ በርሊንን ለቀው እንዲወጡ እነዚህን ዌስተርን ፓወሮችን አደረገ። USSR cut off all land and water routes leading to the western sector of Berlin ይላል። ከበርሊን በስተምዕራብ በኩል ለሚገኙ ክፍሎች የሚሄደውን የውሃ እንዲሁም የተለያዩ ኃይል ማስተላለፊያዎችን እንዳለ እንዲቋረጥ አደረገ። ለዚህ ነው ብሎኬድ በርሊን ብሎኬድ የተባለው። ዎል መገንባት በዌስተርን እና በኢስተርን ጀርመኒ ዎል እንዲገነባ ከኢስተርን ጀርመኒ ተነስቶ እንዳለ ለዌስተርን በርሊን ወይም ደግሞ ለዋና ከተማዋ ለበርሊን በስተምዕራብ በኩል የሚቀርበውን ማንኛውንም አቅርቦት እንዳለ እንዲቋረጥ አደረገ። በዚህም የዌስተርን ፓወሮች ምንም ሊያደርጉ አልቻሉም ነበር። ሶ በእነዚህ ምክንያቶች ዌስተርኖቹ አንድ ላይ መሆን እንዳለባቸውና ህብረት መፍጠር እንዳለባቸው ገባቸው። በዚህም ምክንያት ኖርዝ አትላንቲክ ትሪቲ ኦርጋናይዜሽን የተሰኘውን ኔቶ የተሰኘውን ድርጅት አቋቋሙ ማለት ነው። this military alliance was formed in 1949 by the USA, Britain, France, Canada and Italy ይላል። እንዲሁም በሌሎች ሀገራት ኔቶ has its headquarter in Brussels or Belgium ይላል። እንግዲህ በእነ አሜሪካ፣ ብሪቴን፣ ፍራንስ፣ ካናዳ፣ ኢታሊ፣ ቤልጂየም፣ ኔዘርላንድ፣ ጃፓን በመሆን አንድ ላይ ጃፓን በኋላ ነው የተቀላቀለችው። ይሄንን ኔቶን አቋቋሙ 1949 ላይ እና አሜሪካን ድርጅት አቋቋሙ። ዋና ከተማው የት ነው? ሄድኳርተሩ ወይም መቀመጫው ቢሮው ቤልጂየም ላይ አድርገው ማለት ነው። in 1952 ግሪክ ኤንድ ቱርኪ joined ኔቶ ይላል። የአሜሪካን እርዳታ ያገኙት እነ ግሪክና ቱርኪ ኔቶን 1952 ላይ ተቀላቀሉ። ለዚህ ምላሽ የሚሆን ደግሞ ኢስተርኖቹም ደግሞ ሌላ ሚሊታሪ አሊያንስ ፈጠሩ። ማን ነው? ዋርሳው ፓክት የተሰኘው። this was the military alliance of Soviet and its satellite states as reaction to NATO ይላል። ዋርሳው ፓክት ማለት የሶቪየት እና የሷ ተከታይ ወይም የራሺያ እና የራሺያ ተከታይ ሀገሮች ለዌስተርኖች ወይም ኔቶን ላቋቋሙት የዌስተርን ካውንትሪዎች ምላሽ ለመስጠት ታስቦ የተከፈተ ድርጅት ነው። The Warsaw Pact was a military alliance of 8 European communist nations: Albania, Bulgaria, Czechoslovakia, East Germany, Hungary, Poland, Romania and Russia ይላል። established by the treaty which was signed in Warsaw, Poland on May 14, 1955 እንግዲህ the Warsaw Pact የተባለው በዛው በተፈረመበት አገር ነው። ፖላንድ ውስጥ ነው። ፖላንድ ያው በቀድሞ በናዚ ተይዛ ነበር። ከዛም በሩሲያ ነፃነቷን ካገኘች በኋላ የራሺያ ግዛት ሆናለች። አሁን በፖላንድ ዋና ከተማ ዋርሳው ላይ እነዚህ አልባኒያ፣ ቡልጋሪያ፣ ቼኮስሎቫኪያ፣ ኢስት ጀርመኒ፣ ሃንጋሪ፣ ፖላንድ እና ሮማኒያ እንዲሁም ራሺያ የነዚህ የስምንቱ አገራት የኮሙኒስት መንግስታት ፖላንድ ላይ ተገናኝተው ዋርሳው ላይ መከሩ፣ ተስማሙ፣ ተፈራረሙ። ይሄን ድርጅት ለማቋቋም ወሰኑ። ከዛም ድርጅቱ የተቋቋመ እዛው ስምምነቱ የተፈራረሙበት ሀገር ፖላንድ ዋርሳው ላይ ተቋቋመ። በፊርማው አማካኝነት ዋርሳው ፓክት በመባል በዛው በፊርማው ስያሜ ድርጅቱም ተሰየመ። ዘ ዋርሳው ኦርጋናይዜሽን ተብሎ ይጠራል። in both NATO and Warsaw Pact the attack on one of them would be considered as the attack on all of them ይላል። በሁለቱም ስንሄድ በኔቶም በዋርሳውም ስንሄድ አንዱ ሀገር ላይ የሚደርስ ጥቃት ሁሉም ሀገር እንደተነካ አድርገው ነው የሚቆጥሩት። የኔቶ አባል ሀገራት ለምሳሌ ፍራንስ
ጀርመኒ በኢስት ጀርመኒ ወይ በአልባኒያ ወይ ደግሞ በቼኮስሎቫኪያ ጥቃት ቢደርስበት የኔቶ አባል ሀገራት እንዳለ ቼኮስሎቫኪያ ላይ ይዘምታሉ ማለት ነው። አንዱ ሀገር የድርጅታቸው አባል የሆነ አንዱ ሀገር ተነካ ማለት ሁሉም እንደተነኩ ነው የሚቆጥሩት ነው። እሺ የጦር ሽቅድድሙ ስናይ ደግሞ ወይም የመሳሪያ ምርቶችን ስናይ in 1957 the USSR put an artificial satellite Sputnik the first into the orbit ይላል። ራሽያ የመጀመሪያውን 1957 ላይ የመጀመሪያውን ሳተላይት አመነጠቀች ወደ አየር ላይ ሰው ሰራሽ ወይም ደግሞ አርቲፊሻል የሆነ ሳተላይት ወደ አየር ላይ በማመንጠቅ ስፑትኒክ ዘ ፈርስት ተባባሪ ይጠራል ወደ ኦርቢት ላከች። this meant that the USSR could use its rocket to deliver atomic bomb to any spot on the earth ይላል። ይሄ ደግሞ ይሄ ሳተላይት ደግሞ የሚያግዛት ምንድነው ራሽያን ያላትን እንዳለ ሮኬት ወይም ሚሳይሎች ወይም ደግሞ እነዚህ አቶሚክ ቦምቦች እንደ ልቧ በየትኛውም የዓለም ክፍል ላይ እንድትጥል ያደርጋታል። ማን ይሄ ስፑትኒክ የተሰኘው አርቲፊሻል ሳተላይት ወደ ኦርቢት የላከችው ማለት ነው። in 1958 USA also sent satellite into orbit ይላል። አሜሪካም ከዛ ነው እንዲያለችና 1958 በአመቱ የራሷ ሳተላይት ወደ ኦርቢት ላከች። አሁንም አሜሪካ ምን አለች ማለት ነው ከራሽያ እኩል ፈለገችውን ቦታ በአቶሚክ ቦምብ ማጥቃት ትችላለች ማለት ነው። both the USSR and America built military bases in different parts of the world ይላል። አሁንም በዚህ አላበቁም። አሜሪካም ራሽያም ወደ ተለያዩ የዓለም ክፍሎች እየሄዱ በተከታዮቻቸው ሀገራቶች ላይ የጦር ካምፖችን ይከፍታሉ ወይም ደግሞ ሚሊታሪ ቤዞችን ያቋቁማሉ። the use of rockets increased the fear of possible nuclear war tension ይላል። አሁን በሁለቱም ሀገራት መካከል ያለው የሮኬት አጠቃቀም ወይም ደግሞ የሮኬት መጠን መጨመር የምንን ስጋት አመጣ? የኒውክሌር ጦርነት እንዳይከሰት ስጋትን አመጣ። ለምን ይሄ ኒውክሌር ጦርነቱ ተጀመረ ማለት አይደለም ጦርነት በጥቂት የኒውክሌር ፍንዳታዎች ብቻ ዓለም ከጥቅም ውጭ እንደምትሆን ሁለታቸውም አካል ያውቁታል። ሶ በዚህ ምክንያት ሁለቱም ጋር ትልቅ ስጋት ተፈጠረ። ኒውክሌር መታጠቃቸው ሳይሆን ያሳሰባቸው የኒውክሌር ጦርነት ቢጀመርስ በኋላ በሁለቱ መካከል እንደበፊቱ በፊቱ አለመግባባት ተፈጥሮ በሆነ ምክንያት አለመግባባት ተፈጥሮ ይሄ ኒውክሌር መተኳኮስ ቢጀመር ወዴት እናመራለን የሚለው ስጋት ነው። ቻሌንጅስ ኦፍ ኒውክሌር ዊፖን ሬስ ይላል። ከዛም ሁለቱም አካላት አንድ ውሳኔ ወሰኑ። እሱ ምንድነው? ይሄንን የኒውክሌር መሳሪያን ለመቀነስ በሌላ መሳሪያ እንደልባችን እንፎካከር ችግር የለውም አንቺም የፈለግሽውን አምርጪ አንተም የፈለግከውን አምርት ግን ይሄንን ኒውክሌርን እንቀንስ ሌላ ሀገራትን እየወሰድን እናስታጥቀው ነገር ይሄ ኒውክሌር መልሶ ራሳችን ነው እንጂ የሚጎዳን ሌላ ማንንም አይጠቅምም ሶ እባካችሁ እናቆመውና ይሄን ነገር ብለው ስምምነት ማድረግ ጀመሩ the deadly radioactive material of nuclear weapons ይላል expensive costs to develop and build nuclear weapons and missiles እንግዲህ ኒውክሌርን ለማምረት ይሄ በጣም በራዲዮ አክቲቭ የሚሰራ ወይም ደግሞ ሙሉ ለሙሉ ዓለም ላይ ያለውን ህይወት ሊያጠፋ የሚችል ዲድል የሆነ ራዲዮ አክቲቭ ማቴሪያል ነው ያለው ይሄ ኒውክሌር ዊፖን የሚባለው በውስጡ ጨረር ነው ወይም ደግሞ በራዲዮ አክቲቭ የሚሰራ ሲሆን ይሄ ደግሞ በምድር ላይ ያለው ማንኛውም ህይወት ያለውን ነገር ፋታ የማይሰጥ ወይም ደግሞ እረፍት የማይሰጥ ከምንም በላይ ጉዳት የሚያደርስ መሳሪያ ነው ለማምረትም ውድ ነው በጣም ኮስቱ በጣም ሃይ ነው ኤክስፔንሲቭ ኮስት ነው እንደሌሎች እነዚህ ኒውክሌር መሳሪያዎችና ሚሳይሎችን ለማምረት በከፍተኛ ሁኔታ ነው በጀት የሚደረገው በጣም ብዙ ሀብት ነው የሚጠፋበት ይሄ ብር ለምሳሌ ራሽያ ለሚሳይል እና ለኒውክሌር መሳሪያ የምታውለውን ሀብት አውጣ ለአንድ ለሁለት ታዳጊ ሀገራት ፈሰስ ብታደርገው እነዚህ ሀገራት በአንድ ጊዜ ወጥተው ዲቨሎፕድ ካንትሪዎች መካከል መመደብ የሚችሉበትን ኮስት ነው የሚያወጡበት the complex defense system and its costs ይላል አሁን ይሄ ኒውክሌር ዊፖን ደግሞ ይመረታል እንጂ የትኛውም ሀገር ኒውክሌርን ያመርታል ይታጠቃል ግን እንዴት አርጎ ዲፌንስ እንደሚያደርገው አያውቅም ወይም ደግሞ እንዴት አርግ ይልከላከለው ለሚለው የትኛውም ሀገር ምላሽ የለው ኒውክሌር የትኛውም ሀገር ቢጣልባት ይሄንን የኒውክሌር መሳሪያ ማስቆም አትችልም ያቺ ሀገር ትልቅ ጋሬጣ ነው ያለባት እንዲሁም ኮስቱም ከፍተኛ ነው ጉዳቱ ማለት ነው መጨረሻ ላይ የሚከሰተው ጉዳት ከፍተኛ ነው ዲፌንስ ማድረግ አንችልም ከዛም በኋላ ደግሞ ጉዳቱ በጣም ከፍተኛ ነው እንግዲህ የመጀመሪያው ስምምነት ፕሮሊፈሬሽን ይባላል the spread of nuclear weapons to other countries ነው ፕሮሊፈሬሽን የምንለው ወደ ሌሎች ሀገራት ያለውን የኒውክሌር ስርጭት መግታት ብለው የመከሩበት ነው ማለትም አሜሪካና ራሽያ ይሄንን ኒውክሌር ዌፖንን ወደ ሌሎች ሀገራት እንዳይስፋፋ ለማድረግ የተመካከሩበት ነው ሶ እንዳትረሱ በተረጋጋሚ ኢንትራንስፈተኖች ላይ ወጣች ቃል ነች ፕሮሊፈሬሽን ትሪቲ እንግዲህ ምንድነው to avoid the expansion or to prevent the expansion of nuclear weapon with other countries ነው ከነዚህ አንዴ ከታጠቁት ሀገራት ውጪ በቃ አንዴ ያስታጠቅነውን አስታጥቀናል እኛም ታጥቀናል አይደለ ሶ ከዚህ በላይ አይሂድ ብለው የተስማሙበት ነው ሪላክሲንግ ኮልድ ዋር ቴንሽን ይላል እንግዲህ
እነዚህ ሁለት ሀገራት እንዴት ነው ይሄንን የኮልድ ዋር ችግር መቅረፍ የቻሉት ወይም ደግሞ እንዴት ነው ኮልድ ዋርን ሪላክስ ለማረጋጋት የሞከሩት ወደሚለው ስንመጣ ደግሞ አንደር ኒኪታ ክሩስቼቭ የሶቪየት ዩኒየን ወይም ደግሞ የራሻ መሪ ነው adopted a new policy called peaceful coexistence towards the west. This policy allowed the Soviet could compete with the western without going to war ይላል። እንግዲህ መጀመሪያው ይሄን የሰላም ሐሳብ ያመጣው የራሻው መሪ ኒኪታ ክሩስቼቭ ነበረ። ይሄም ሐሳቡ ምን ይባላል? peaceful coexistence ይላል። ደግሞ በሰላም መገኘት ሰላማዊ መሆን የሚል ዲፊኒሽን ሰጠናል። ብቻ peaceful coexistence የሚለውን አሁን በድጋሚ proliferation ካልነው ጋር እንዳትረሱ ያዙ። የዚህ ቻፕተር ዋነኛ ኪወርዶች ናቸው። peaceful coexistence is the policy that adopted by the Russia or the Soviet Union Prime Minister Nikita Khrushchev to create a peaceful competition with the western country ነው። በቃ እኛ ወደ ጦርነት ሳናመራ ከዌስተርኑ ካውንትሪዎች ጋር ወይም ደግሞ ከምዕራቡ የዓለም ክፍሎች ጋር እንደልባችን የተፈካከርንና እንደልባችን እየሆን መኖር እንችላለን። ኮምፒት እያደረግን በኢኮኖሚካልም ፖለቲካልም ሶሻሊም ኮምፒት እያደረግን ግን ያለ ምንም ጦርነት without going to war ያለው ለዚህ ነው። ያለ ምንም ጦርነት ወደ ጦርነት ሳናመራ ሰላማዊ በሆነ መንገድ እየተፈካከር መኖር እንችላለን የሚል ሐሳብ አቅርቦ ነበር ኒኪታ ክሩስቼቭ። ሌላው ዲቴንት ነው። ዲቴንት was the western equivalent term for the peaceful coexistence ይላል። This shows the need to relax cold war tension by both blocks. peaceful coexistence adopted by ማን አልኩኝ? ኒኪታ ክሩስቼቭ or the eastern bloc በራሺያ ነው። ከዛ ዌስተርኖቹ ደግሞ ኒኪታ ክሩስቼቭ ይሄን ሐሳብ ሲያመጣ አሜሪካውያን ደግሞ ወይም ዌስተርኖቹ ደግሞ ለዚህ ለፒስፉል ኮኤግዚስተንስ ምላሽ ዲቴንት ብለው ማንቀሳቀስ ጀመሩ። ይሄም ሐሳቡ ምንድነው? እሺ ሰላም እናውረድ የሚል ነው። በቃ ባሁን ሰው ማለት ነው። moves towards detent ይላል። ዲቴንት ወይም ደግሞ ሰላም ለማምጣት እንዴት ነው እንቅስቃሴ ያደርጉ የነበረው ወይም ደግሞ እንዴት ወደ ሰላም መጡ የሚለውን ስናይ የመጀመሪያው ነን ፕሮሊፌሬሽን ትሪቲ ነው። ቅድም ያየ ነው። ፕሮሊፌሬሽን ማለት መሳሪያዎቹ ማስፋፋት ነው። ግን ነን ፕሮሊፌሬሽን ትሪቲ የምንለው ደግሞ መሳሪያዎቹ እንዳይስፋፉ ማድረግ ነው። ሶ ወደ ዲቴንት ማለት ደግሞ ሜኪንግ ፒስፉል ሪሌሽንሺፕ ወይም ደግሞ ሰላማዊ የሆነ ግንኙነት ለመፍጠር አቅዶ የተንቀሳቀሱበት እንግዲህ ዲቴንት የምንለው ፖሊሲ። ሶ ወደዚህ ዲቴንት የሚለውን ፖሊሲ እንዴት ተገበሩት ወደሚለው ስንሄድ በመጀመሪያ የምናየው ነን ፕሮሊፌሬሽን ትሪቲ ነው። በዚህ ትሪቲ ስምምነት ላይ ምን አደረጉ? this treaty was concluded in 1968 ይላል። 1968 ላይ የተካሄደ ስምምነት ነው። aimed at preventing the expansion of nuclear weapons beyond the countries that already possessed them ይላል። አሁን ከታጠቁት ውጪ ወይም ደግሞ አንዴ ኦሬዲ እስከ 1968 ድረስ ኒውክሌርን ከታጠቁት ሀገራት ውጪ ከዚህ በኋላ ምንም አይነት ሀገር ኒውክሌርን እንዳይታጠቅ ማድረግ ነበር አላማው። by the end of 1971 all of the permanent members of the security council were nuclear powers ይላል። በወቅቱ 1971 ላይ የዩናይትድ ኔሽን ሴኩሪቲ ካውንሲል ላይ ፐርማነንት ሜምበር ያልናቸው እነዛ አምስቱ ቬቶ ፓወሮች በዋናነት ሁሉም እንዳለ ምንድን ነበሩ? ኒውክሊየር ፓወሮች ነበሩ። ቻይናም፣ ፍራንስም፣ ብሪቴንም፣ አሜሪካም፣ ራሺያ በወቅቱ በቃ ዓለም ላይ ኒውክሊየር ፓወር ነው ነበር 1971 ላይ። this treaty failed to prevent the proliferation ይላል። እንግዲህ ነገር ግን ይሄን የመሳሪያ መስፋፋቱን ግን ወይም የኒውክሊየር መሳሪያን መስፋፋት ግን ሊቋቋም ማስቀረት አልቻለም። ከዚህ በኋላ ሰሜን ኮሪያ ታጥቃለች፣ እነ ኢራን እና ኢራቅ ታጥቀዋል። ሶ ሊያስቆም ግን አልቻለም። ሐሳቡን እዛው በትሪቲ ላይ ብቻ ነው የቀረው። ሌላ ሁለተኛው ሰላምን ለማምጣት የመከሩበት እንግዲህ ወይም የተንቀሳቀሱት እርምጃ ምንድነው? ስትራቴጂክ አርምስ ሊሚቴሽን ቶክ ይባላል። ሳልት ይባላል ባጭሩ ሲጻፍ ደግሞ ሳልት ወይም ደግሞ ስትራቴጂክ አርምስ ሊሚቴሽን ቶክ። ይሄኛው ዲስአርማመንት ኔጎሺዬሽን was opened in 1969 ይላል። 1969 ላይ ነው። ትጥቅ መፍታት ወይም ደግሞ እንደዚህ ወደ ጦርነት እንዳናመራ ይሄ አርምስ ሬስ ይቅርብን ወይም የጦር ሽቅድድም ይቅርብን በቃ ትጥቅ እንፍታ ብለው የተስማሙበት ነው። ሳልት was concluded in 1972 ይላል። በድጋሚ 1972 ላይ ስብሰባ ተደርጎ እዛ ላይ ሐሳቡ ተቋጭቷል። it was hoped that the building of nuclear weapons and their cost would be minimized ይላል። በቃ ከዚህ በኋላ ይብቃን። ይሄ መሳሪያ ማምረታችን በመሳሪያ መፎካከራችን ምንም እየፈየደልን አይደለም። ብዙ ኮስት እያስወጣን ነው። ሶ ኒውክሊየር ዌፐን መመረቱ እዚሁ ጋር ይብቃ። እስካሁን ያዝነው ይዘናል። አሜሪካ 100 ኖረኝ 100ውን ራሺያ 150 ኖረሽ 150ውን ይዘሽ ቁጭ በይ በቃ ይበቃል። ከዚህ በኋላ ኒውክሊየር ዌፐን አናምርት። ከዚህ በላይም ወጪ ልናወጣ አይገባም በሚል ተስማሙ። the move towards detent reached its peak when the negotiation on SALT was opened ይላል። እንግዲህ ዲቴንት ወይም ደግሞ ሰላምን ለማምጣት ያደረጉት ስምምነት የተሻለ ደረጃ ላይ ደረሰ የተባለው በዚህ በሳልት ስምምነት ጊዜ ነው። ወይም ደግሞ ይሄንን ትጥቅ ለመፍታት ወይም ደግሞ ከዚህ በላይ መሳሪያን ላለማምረት የተስማሙ ጊዜ ነው የተሻለ ድርጊት ተደርጓል ተብሎ የሚታሰበው ማለት ነው።
The Cold War tension continued until the end of 1990s and came to an end as result of two successive summits, 1986 up to 87 between the President Ronald Reagan of USA and President Mikhail Gorbachev of Russia. In 1990, the Soviet was breakdown and the communist regime in Europe collapsed and the Cold War was over. እንግዲህ የኮልድ ዋር ቴንሽን ወይም ደግሞ የኮልድ ዋር አለመረጋጋት እስከ 1990 ድረስ ቀጥሎ ነበር። መቼ ነው ያበቃው? ከ1986 እስከ 1987 ለአንድ አመት በተከታታይ ሁለት በተደረጉ ስብሰባዎች ነበር። የአሜሪካው ፕሬዝዳንት ሮናልድ ሬጋን እና የራሻው ፕሬዝዳንት ሚካኤል ጎርባቼቭ ሁለቱ መሪዎች ሰላምን ለማምጣት ሁለት ተከታታይ ስብሰባዎችን አድርገው በእነዚህ ስብሰባዎችም ስኬት ላይ መድረስ ወይም ደግሞ ሰክሰሲቭ የሆኑ ስብሰባዎችን በማካሄዳቸው ስምምነት ላይ በመድረሳቸው ይሄንን ችግር ለመፍታት ችሏል። እስከ መጨረሻው ደግሞ 1990 ላይ ሶቪየት ዩኒየን ብሬክዳውን ሆነች ወይም ደግሞ የሶቪየት ዩኒየን ብለን የምንጠራው በጣም ብዙ ስቴቶችን በስሯ ይዛ የነበረችው ሶቪየት ዩኒየን ፈራርሳ ብቻዋን ሩሲያ ብቻዋን ቀረች። ከዛም በተጨማሪ ደግሞ የኮሚኒስት ሬጂም ወይም ደግሞ የኮሚኒስት አገዛዝ ስርዓት ኢስተርን ዩሮፕ ላይ ኮላፕስድ ሆነ ወይም ደግሞ በጣም ተዳከመ። በዚህም ኮልድ ዋር አበቃ ማለት ነው። ሶ when is the cold war become over ከተባላችሁ when the USSR or the Soviet Union breakdown ነው የምትሉት ነው ወይም ደግሞ ሶቪየት ዩኒየን 1990 ላይ ስትፈራርስ በዛውም የኮሚኒስት ስርዓት ኢስተርን ዩሮፕ ላይ ተዳከመ ማለት ነው። እሺ ቀደም ብለን the third world ብለን የጠራናቸው ነን አላይንድ ሙቭመንት ምን ይመስላል እነማንስ ነበሩ ተከታዮቹ የሚለውን ስናይ ነን አላይንድ ሙቭመንት The non-aligned movement was a loose association of countries that had no formal commitment to either of the two power blocks of the Cold War ይላል። በኮልድ ዋር ጊዜ ከሁለቱም ፓወሮች ወይም ደግሞ ከሁለቱም ብሎኮች ያልነበሩ ከኢስተርኑም ከዌስተርኑም ማለትም ከሶሻሊስቱም ከኮሚኒስቱም ጋር ያልነበሩ ብቻቸውን የራሳቸውን አይዲዮሎጂ ብቻ ይዘው የሚከተሉ ባስፈለጋቸው ሰዓት ከየትኛውም አካል እርዳታ የሚቀበሉ አካላት ነበሩ ማለት ነው። An important milestone in the process of establishment of non-aligned movement was reached at the Bandung or Indonesian conference in April 1955 where the representative from 22 Asian and 7 African countries participated ይላል። እንግዲህ የnon-aligned movement መስራች የኢንዶኔዥያው መሪ ነበር በወቅቱ ኢንዶኔዥያ ነበረች non-aligned movement ያስጀመረችው። ሶ ባንደንግ የተሰኘችው የኢንዶኔዥያ ከተማ ላይ በተደረገ ስብሰባ ነበር ወይም ኮንፈረንስ ነበር አፕሪል 1955 ላይ ነበር። ይሄን non-aligned movement 22 የኤሽያ ሀገራትና 7 የአፍሪካ ሀገራት በዚህ non-aligned movement ላይ በመሳተፍ ይሄንን እንቅስቃሴ እየደገፉ የቆዩት ማለት ነው። ማለትም ይሄ ባንደንግ የተሰኘው ኮንፈረንስ 1955 ላይ 29 ሀገራት ተሳተፉ። እነዚህ 29 ሀገራት የተሳተፉት እንግዲህ በስብሰባው ላይ እጅ ለማስጠት ወይም ደግሞ አጨብጭቦ ለመውጣት ሳይሆን ከአሜሪካም ከራሻም ጎን ሳንሆን የራሳችን አይዲዮሎጂ ብቻ የራሳችን ሐሳብ ብቻ ተከትለን ለመቆየት በሚል ለመምከር ነበር። እንግዲህ ኢንዶኔዥያ በአሁኑ ሰዓት ከዓለማችን በጂዲፒዋ ቀዳሚዋ ሀገር ነች። እንግዲህ However, the non-aligned movement was formally formed in September 1961 by the Conference of 25 Heads of State in Belgrade, Yugoslavia ይላል። The movement grew to include more than 110 countries, mostly from Africa, Asia and Latin America ይላል። ነገር ግን 1955 ላይ ኢንዶኔዥያ ውስጥ ቢመክሩም ወይም ይሄን ሐሳብ ቢያመጡትም ግን ሙሉ ለሙሉ ተግባር ላይ መዋል የቻለው non-aligned movement ፎርማሊ ወይም በመደበኛ ሁኔታ ፎርምድ የሆነው ስርዓት መሬት ወርዶ ተግባር ላይ መዋል የቻለው ከ1961 የዩጎዝላቪያው የቤልግሬድ ስብሰባ በኋላ ነበር ወይም ደግሞ ዩጎዝላቪያ ላይ በተደረገው የ1961 የቤልግሬድ ስብሰባ በኋላ ነው። በዚህም እንትን ላይ እንግዲህ ቤልግሬድ ላይ 110 ሀገራት ነበሩ። በ25 ሀገራት እየተመሩ 110 ሀገራት ስብሰባውን አካሂደዋል። እነዚህም ሀገራት ከአፍሪካ ከኤሽያ እና ከላቲን አሜሪካ የተውጣጡ ሶ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። ኮልድ ዋር በዚሁ ተጠናቀቀ። ከዚህ በመቀጠል የቻፕተር 5 አምስተኛው ሌሰን የሆነውን situations in Asia during the Cold War, Japan, Indochina or Vietnam, Laos and Cambodia, India, China and Korea እነዚህን ሀገራቶች በወቅቱ በኮልድ ዋር ጊዜ ምን አይነት ሁኔታ ላይ ነበሩ? ዓለም በኮልድ ዋር ስትታመስ እነዚህ ጃፓን፣ ኢንዶቻይና የሚባሉት ቪየትናም፣ ላኦስ እና ካምቦዲያ፣ ኢንዲያ፣ ቻይና፣ ኮሪያ በራሳቸው የውስጥ ችግር ላይ ተጠምዶ ነበር። ሶ ይሄ ምን ይመስላል በቀጣዩ ሌሰን ላይ እያንዳንዳቸውን የምናይ ይሆናል ማለት ነው። ለነበረን ጊዜ ከልብ አመሰግናለሁ። አሁንም በድጋሚ ማስታወስ የምወደው አዲሱ ቻናላችንን በኢንትራንስ ኤግዛም ከ2002 እስከ 2015 የሚለቀቅበትን በሂስትሪ በጂኦግራፊ በእያንዳንዱ ቻፕተር ላይ የተዘጋጁ የኢንትራንስ ጥያቄዎችን የምንሰራበት ቻናል ከታች
በኮሜንት መስጫው ቦታ ላይ ሊንኩን አስቀምጬላችኋለሁ ወይም ዲስክሪፕሽን ላይ ሊንኩን ታገኙታላችሁ። ከዛ በተጨማሪ ደግሞ በቴሌግራም ቻናላችን ወንዴ ቲዩቶሪያል ብላችሁ ሰርች በማድረግ ኖቶቹን በፓወርፖይንትም በፒዲኤፍም እንዲሁም ሌሎች ጥያቄዎችን ማግኘት ትችላላችሁ ለማለት እወዳለሁ። ወንዴ ቲዩቶሪያል ይለያል። በያላችሁበት ሰላማችሁ ይብዛ። ሰላም ሁኑልኝ።